መንፈሳዊ ዓለም ላይ ዋነኛና አስፈላጊው ነገር ደም ነው። ይሄንን ስላችሁ በብርሃኑ ዓለም ብቻ አይደለም በጨለማውም ዓለም ላይ ትልልቅ ነገሮችን ለመግለጽ ለማንቀሳቀስ ሲፈልጉ በጥልቁም በጨለማውም ዓለም ላይ የሚጠቀሙት ደም ነው። በመንፈስ ዓለም ኦፕሬሽን በጣም ኢምፖርታንት እና አስፈላጊ ነገር ነው። ለምንድን ነው ካላችሁ እግዚአብሔር አምላክ ፍጥረትን ሲፈጥር የነፍስን ሐልወት ወይም የነፍስን መኖሪያ ወይም ህልውና በደም ውስጥ ሰውሮታል። ደም በፈሰሰበት ቦታ ሁሉ ነፍስ እየፈሰሰ ነው። የነፍስ ክፋይ፣ የነፍስ ኩሌታ፣ የነፍስ ሙሉነት ወይም ማንኛውም በነፍስ የሚገለጥ ነገር እየፈሰሰ ነው። መንፈሳዊ ዓለም ላይ በደም የሚታሰር የሚሰራ የሚገለጥ ነገር ሁሉ አደገኛ ነው። ስለዚህ በጥልቁና በጥንቆላው ዓለም አንድ እናንተን እስከመጨረሻው መቅበርና ማሰር የሚፈልግ አንድ ጠንቋይ የመጨረሻውን ስራ መስራት ካለበት የሚሰራው በጨርቅም አይደለም በሚፈስም ነገር አይደለም በሆነ ብጫቂም አይደለም በገንዘብም አይደለም በደም ከሰራው የመጨረሻውን ኃይል ተጠቅሟል። ትልልቅ የአውሊያውን ዓለም የጥንቆላውን ዓለም የፈረቀሳውን ዓለም የድግምቱን ዓለም ኢቭን ድግምት ሌላ ዓለም ነው፣ ጥንቆላው ሌላ ዓለም፣ የአውሊያው ዓለም ሌላ ነው። ወይም ደግሞ አዳዲስ የተፈበረኩ አዳዲስ ሃይማኖቶች በሉ ሊሙናን በሉ ድድስ 66 በጠቅላላ ውስጣቸው የመጨረሻ የሚሰሩባቸው ኮኔክሽን የሚፈጥሩባቸው የመጀመሪያ አሰራራቸው ወይም ደግሞ ትልቁ አሰራራቸው በደም በደም የሚሰራ ነገር መንፈሱ ይጨልመዋል። ስለዚህ የበግ ወይም የፍየል ወይም የዶሮ የቀለም አይነት እየመረጠ በአመት አንድ ጊዜ ወይም በአመት ሁለት ጊዜ ወይም በሳምንት ደም እንዲፈስ ያዛል። ይህንን የሚያደርገው ማድረግ የሚችልበትን አቅም መጨመር ሲፈልግ የደም ስርዓት እንዲደረግ ያዛል። አንድን ሰው ስሙን ወስደው ከሚያስሩት በደም ሰርተው ቢያስሩት የበለጠ ይሆንላቸዋል። ለምን? ቅድም እንዳልኳችሁ ደም በፈሰሰባቸው ቦታዎች ሁሉ ነፍስ ይፈሳል። ነፍስ ያለው በደም ውስጥ ነውና በብሉይ ኪዳንም በአዲስ ኪዳንም ደም አትብሉ ተብሎ ተጽፏል። ደም የሚበላው ኃጢአትን ያደርጋል። እንደውም በብሉይ ኪዳን ከሰው መካከል ተለይቶ ይጥፋ ነው የሚባለው። ሰው ደም ጠብሶ ሲበላ እንዲህ የሚያደርጉ ምን ይበላሉ? ነፍስ ይበላሉ። እግዚአብሔር ነፍስን ለመብልነት ፍቃድ አልሰጠም። ደም የሚፈስ ነው። ደም ሲፈስ ደግሞ ይህንን ስርዓት ቅድም እንደነገርኳችሁ ያየው የጨለማ ዓለም ላይ ኮፒ ተደርጎ የመጣ ነው። መናፍስቶች ለመውጣት አስቸጋሪ የሚሆኑት በደም የተደረገ ኪዳን ማድረግ ወይም ደግሞ በደም የተደረገ ኪዳን ሲያደርጉ። ለምን? ደም ለነሱ የሚሰጣቸው ትልቅ አቅም አለ። ደም በመንፈስ ዓለም አስፈላጊ ነገር ነው። በአዲስ ኪዳንም እኛ የበጎች፣ የጊደሮች፣ የፍየልና የተለያዩ እንስሳ ደሞች አናፈስም እንጂ ስቲል የቆምነው በደም ውስጥ ነው። ይህን ስርዓት ኢየሱስ ክርስቶስ አሁን በአዲስ ኪዳን ለሁላችን ተላልፎ ከመሰጠቱ በፊትም እግዚአብሔር ሲሪየስ ነው። ያለ ደም ማንንም ይቅር ብሎ ያለ ደም አስፈላጊ ነገር ነው። እንኳን በዚህ አሁን ባለንበት ዘመን በአዲስ ኪዳን ዘመን በአሮጌውም ኪዳን ዘመን በብሉይ ኪዳንም ዘመን እግዚአብሔር ዓለም ያለ ደም ይቅር ማለት አይችልም። ይቅርታው ደም ላይ ሰስቴን እንዲያደርግ ደም ላይ የተቀመጠ ነበር። ኦሪት ዘሌዋውያን ምዕራፍ 5 ላይ እንደዚህ ይላል፣ ማናቸውም ሰው ሳያውቅ ክፉን ወይም መልካምን ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል ሳያስብ የማለው ስለ ማናቸው ነገር ቢሆን በታወቀው ጊዜ ከዚህ ነገር በአንዱ በደለኛ ይሆናል፣ ከዚህም ነገሮች በአንዲቱ በደለኛ ሊሆን የሰራውን ኃጢአት ይናዘዛል። ስለ ሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል። እርሱም ከመንጋው የበግ ወይም የፍየል እንሰት እንስት ለኃጢአት መስዋዕት ይሆናል። ካህኑም ስለ ኃጢአቱ ያስተሰርይለታል። በፊትም እግዚአብሔር ደም ሳያይ ይቅር ብሎ አያውቅም። ለዚህ ነው በየዓመቱ ካህናቶቹ ለሕዝቡ በሂሶፕ ቅጠል የሚረጭ ደም ያዘጋጁ ነበር። ሕዝቡ ለስርየት የሚሆን ደም ያመጣ ነበረ። በደሙም ውስጥ ሂሶፕ ቅጠል አድርጎ ካህኑ በእያንዳንዳቸው ላይ ይረጨዋል። ያን ጊዜ ስርየትን ያገኙ ነበረ። ያን ጊዜም ቢሆን እግዚአብሔር ደም ሲያይ ይቅር ይላቸው ነበረ። ይቅርታን የሚያሰጡት ወይም ካህናቶቹ የምሕረትን ስርዓት የሚፈጽሙ ካህናቶች እንኳን በደል ስላለባቸው ከሕዝቡ በኋላ ለራሳቸው ደም ያቀርቡ ነበረ፣ እግዚአብሔርም ይቅር ይላቸው ነበረ። ያኔም በብሉይ ኪዳን እግዚአብሔር ሰዎችን ይቅር የሚለው ምን አይቶ ነው? ይህ ስርዓት በየዓመቱ የሚቀርብ ስለሆነ ኢየሱስ ክርስቶስን አንድ ጊዜ በመስቀል ላይ ልክ በዚህ ዓመት እንደተደረገው ራሱን በመስቀል ላይ አደረገና ተፈጸመ ብሎ ደሙን ካፈሰሰ በኋላ ስለ ሁላችን ይታይ ዘንድ ወደ ሰማይ ወዳለችው መቅደስ የገዛ ደሙን ይዞ ገባ። ልክ ኢየሱስ ክርስቶስ ደሙን ይዞ ሲገባ ስለ ሁላችን እግዚአብሔር አምላክ ምሕረትን አድርጓል።
ወይም የሌላ እንሰሳ ደም የለም አሁን እግዚአብሔር አምላክ አንቺንና አንተን በምህረት አይን ለማየት አሁንም የሚያየው ደም አለ እሱን ተሻግሮ እግዚአብሔር ማንንም ምንም አያደርግም ስለ ደም ስራ ሲገባቸው ምህረት ለማግኘት በፍጹም በአዲስ ኪዳን ማናቸውም ደም መርጨት የእንሰሳ ደም መርጨት ወይም የእንሰሳ ደም ማፍሰስ አያስፈልጋቸው እርሱ ፍጹማን ስለማያደርጋቸው በየአመቱ ማቅረብ ነበረባቸው ይላል የዕብራውያን ጻፍ ነገር ግን ክርስቶስ ኢየሱስ ስለሁላችን አንድ ጊዜ ታርቶ ደሙን አፍስሶ ወደ ሰማይ ገብቷል ከሞት ተነሳ ከቀብሩን ባዶ አረገ You got a good one basao እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ቀን በሰላም አደረሳችሁ